السلام عليكم ورحمة الله وبركاته. السلام السلام بيجال لهن عبدنا إنك هولد سيرفيس. بالله تشوف بس سلام الله درجة تشوف. بمجمل درجة وده متأهبت حساب شركة ما درجة يفيد. ببلفه يوم يادنا قتلنا يمسكنا ورقة بتسد إن كيف لا يبلغ كوت كل تشوم يقبل مبروك እንኳን ደስ አለ ሁሉም ነገር አላችሁኝ ከልብ ነው ማመሰግነው እኔ ደስታ እናንተ ደስታ ሆኖ ስላገኘሁት እጅግ በጣም ደስ ብሎኛል ጀዛኩሙላህ ኸይር ብያለሁኝ እንግዲህ ያው ወደ መጣሁበት ጉዳይ ነው የምገባው በተደጋጋሚ ከመጡ ጥያቄዎች ውስጥ አንዱን መርጫለሁኝ ዛሬ ለሁሉም ባለመኪኖች ለወንድም ለሴትም ይጠቅማል ብዬ ያሰብኩት ነገር ነው ይያላችሁ የመጣሁት መኪናችን ትራፊክ ላይት ላይ በመናቆምበት ጊዜ ማርሹን ኤን ላይ ነው ወይም ደግሞ ዲ ላይ ማቆም ያለብን ኒውትራል ላይ ነው ወይስ ደግሞ ድራይቭ ላይ ነው ማቆም ያለብን የሚል ጥያቄ ነው ያለው እንግዲህ በዚህ ዙሪያ ላይ አጭር መልስ አለ ቁርጥ ያለ ረጂም ማብራሪያ ያለው አለ መካከለኛ ደግሞ አለ እንግዲህ ያው ኸይሩል ኡሙር ወሰጥ ይያለውን መካከለኛው ነገር ይሻላል በሚል ወደ መካከለኛው ትንታኔ ውስጥ ነው የምገባው ለመመለስ ያክል እንግዲህ ትራፊክ ላይት ላይ በመንቆምበት ጊዜ ኤን ላይ ማድረግ እንችላለን ዲ ላይ ማድረግ እንችላለን ምንም ችግር የለውም ችግር ያለው ትክክለኛው የት ነው ብላን ካልን ግን ትራፊክ ላይት ላይ በመንቆምበት ጊዜ እንግዲህ ያው ትራፊክ ላይት ላይ ከአንድ ደቂቃ ከሁለት ደቂቃ ማክሲመም ከሶስት ደቂቃ አይበልጥም በዛን ሰዓት ዲ ላይ እስከ ሶስት ደቂቃ ዲ ላይ ብናደርገው ያን ያክል ችግር የለውም ችግር የሚሆነው ምንድነው የመኪና ሎድ ስለሚበዛበት ድራይቭ ላይ ሲሆን ሎድ ስለሚሆን ትንሽ የቤንዚን ፍጆታ ሊኖር ይችላል ግን በጣም እኛ ፊል በማናደርገው መልኩ ነው ከአንድ ፊውል ታንከር ከአንድ ጊዜ ፉል ከምንሞላው 2% እና 3% አትሞላም በጣም ትንሽ የነች ያቺን ብዙ ችግር የለባትም ግን የትራንስሚሽን መኪና ያው የትራንስሚሽን ሙቀት ራሱ ሎድ ዲ በማናደርግበት ጊዜ ሺፍት ስለሚሆን ሙቀት የዘይት ፍለት ይበዛል የሚል አመለካከት አለ ግን ብዙን ጊዜ ምንድነው ሁለት ደቂቃ እና ከሶስት ደቂቃ ከሆነ ዲ ላይ በመናደርግበት ጊዜ የሚፈጅብን የቤንዚን ፍጆታና የሚመጣው የሙቀት መጠን ምንም ችግር የለውም አንዳንድ ጊዜ ተሳስተን ዲ ላይ አድርገንም ይሆን አውቀንም ይሆን ለአንድ ደቂቃ ለሁለት ደቂቃ ለሶስት ደቂቃ ምንም ችግር እንደሌለው ነው ይሄንን ማውራት የፈለኩት ግን ማድረግ ያለብን ትክክለኛው መንገድ ካል ያው ኒውትራል ላይ ነው ማድረግ ያለብን ኤን ላይ ነው ማድረግ ያለብን ግን ለአንድ ደቂቃ እና ለሁለት ደቂቃ ብዙ ትራፊክ ላይት ካለ ዲ ያደረግን ኤን ዲ ያደረግን ኤን ዲ ያደረግን ኤን እንደገና ሺፍቲንግ ያደረግን ብዙ ጊዜ ተምናደርግበት ጊዜ ሌላ የኢንጂን ማውንቲንግ የመንቀሳቀስ ዩዝ የመሆን ሌላ ሳይድ ኢፌክት አለው ስለዚህ አንድ ጊዜ ኤን ላይ አድርጎ ዲ መሄዱ ምንም ችግር የለውም ችግር የሚመጣው ምን ላይ ነው ብለን ካል ችግር የሚመጣው ከ7 ከ8 ከ10 ደቂቃ በላይ ለብዙ ሰዓት ወይም ደግሞ ለብዙ ደቂቃዎች ዲ ላይ አድርጎ ትራፊክ ላይት ላይ የሚሆን የሆነ ክራውድድ የሆነ ቦታ ላይ መቆም ለትራንስሚሽኑ ኮንቨርተር የሚባል ነገር አለ ጥሩ አይመጣም ትራፊክ ላይት የሚሆን ዛህማ ላይ የሚሆን የጭንቅንቅ ያለበት ቦታ ላይ ከ10 ደቂቃ በላይ ዲ ላይ አድርጎ መቆም አይመረጥም ማድረግ ያለብን ዛህማ ላይ በመሆንበት ጊዜ ኒውትራል ወይም ደግሞ ኤን ነው ማድረግ ያለብን እንጂ ዲ ላይ አድርገን ለብዙ ደቂቃዎች መቆም ትክክል አይደለም ለአንድ ደቂቃ ለሁለት ደቂቃ ለሶስት ደቂቃ ከሆነ ግን የሚበላው የቤንዚን ፍጆታ በጣም ትንሽ ነች የምትመጣው የትራንስሚሽን ሙቀትም ያን ያክል ችግር የምታመጣ አይደለችም ይሄን ነገር ለማብራራት ፈልጌ ነው በዚህ አጋጣሚ ማኑዋል መኪና ያላችሁ ሰዎች እንግዲህ ክለሽ ዲስክ ፋህማ የሚባል ነገር አለ ክለሽ ዲስክ ፋህማ ማለት በትራንስሚሽኑና በኢንጂን መካከል ያለው ነው ያ ነገር በአረብኛ እኛ መሐውል አልዓዝም እንለዋለን በእንግሊዝኛ ኮንቨርተር ነው የሚሉት በእንግሊዝኛ አውቶማቲክ ላይ ያለው ኮንቨርተር ይባላል ወይም ደግሞ በጢኻ ጠንጀራ መሐውል አልዓዝም የምትኖርበት የአረቦች ሀገር ብዙ አይነት ስያሜ ያለው ሳውዲ የሚባለው ሌላ ነው ግብጽ የሚባለው ሌላ ነው ኩዌት የሚባለው ሌላ ነው ኢን ጀነራል ያው በእንግሊዝኛ ኮንቨርተር ነው የሚባለው በአብዛኛው ደግሞ በጢኻ ይሉታል ያ እንግዲህ ወደ ማኑዋል ስናመጣው ማኑዋል መኪና ላይ ክለሽ ዲስክ ፋህማ የምንለው ነው እንግዲህ ማኑዋል መኪና ያለው ሰው ምንድን ማድረግ ያለበት ዲ ላይ አድርጎ ማነው ማርሽ አስገብቶ ፍሪሲዮን ይዞ አይደለም መቆም ያለበት ትራፊክ ላይ በሚሆንበት ጊዜ ኢቭን ለ3ም ለ4ም ደቂቃ ከሆነ ማኑዋል ያለው ሰው ዜሮ ላይ አድርጎ ኒውትራል ዜሮ ላይ አድርጎ ነው
የጅ ፍሬን ወይም በፍሬን መቆም ያለበት እንጂ ማርሽ አስገብተህ እንትን በምትልበት ጊዜ ፍሬሽን በምትልበት ጊዜ የቤሪንግና የክረሹ እድሜ ያጥራል፣ አይመረጥም ለማንዋል መኪና። ለአውቶማቲክ ግን ኢቭን ረስተ ነው ዲ ላይ ብናደርገው ራሱ ለአንድ ደቂቃ ለሁለት ደቂቃ ለሶስት ደቂቃ የሚያመጣው ያን ያክል ችግር የለም። ገብቷቸዋል። ምክንያቱም አውቶማቲክ ማለት ምን ማለት ነው? አንድ ጊዜ ዲ ወይም ደግሞ አር በምናደርግበት ጊዜ አውቶማቲክ የሚባለው ስያሜ የሰጠው ሁሉም ነገር በቦዲ ኮንትሮል ሞዲውል አለ፣ ቦዲ ባልፍ አለ፣ ኮምፒውተር አለ፣ ሶሎናይዶች አሉ። ራሱ በኮምፒውተሩ አረንጅ ስለሚደረግ ያን ያክል ችግር አያመጣም። ችግር የሚያመጣው ሎድ የሚመጣው በጣም ለብዙ ደቂቃዎች ዲ ላይ አድርገን በምንቆይበት ጊዜ ነው እንጂ ትራፊክ ላይት ላይ በምንቆምበት አንድ ጊዜ እስከ 1 2 3 ደቂቃ ዲ የምናደርገው ነገር ያን ያክል ችግር አያመጣም። ከአስር ደቂቃ በላይ ግን መሆን የለበትም። ማኑዌል መኪና ያለን ሰዎች ግን ማድረግ ያለብን ምንድን ነው? ኒውትራል አድርገን ዜሮ አድርገን እንጂ ማርሽ አስገብተን ፍሪሲዮን ረግጠን ይዘን መቆም የለብንም። ማኑዌል መኪና ያለን ሰዎች ማርሽ ዜሮ አድርገን የእጅ ፍሬን አንስተን ነው መቆም ያለብን። እና በዚህ አጋጣሚ ያው እኔ ዩቲዩብ ላይ ገብታችሁ ካያችሁት ስለ ፓርኪንግ አቋቋም የሰራሁት ቪዲዮ አለ። አንዳንድ ጊዜ የማኑዌል መኪኖች ጥርሳቸው የመበላትና የመሰበር እንትን የሚያጋጥመው ነገር አለ። አውቶማቲክ ላይም እንደዚሁ ተመሳሳይ ነገር ሊያመጣ ይችላል። የመኪናውን ሎድ በምናቆምበት ጊዜ ኒውትራል አድርገን የእጅ ፍሬን ካነሳን በኋላ እግራችን አንስተን መኪናው ሃንድ ብሬክ ላይ ወይም ደግሞ የእጅ ፍሬን ላይ ክብደቱ ካረፈ በኋላ ነው እንደገና ፍሬን ረግጠን ማርሽ የምናስገባው። በዚህ ሰዓት የመኪናው ክብደት ሃንድ ብሬክ ላይ ስለሚያርፍ የትራንስሚሽን ወይም ደግሞ የጀሮ ቦክስ ጥርስ አይበላብንም ማለት ነው። እንግዲህ ይህንን ልላችሁ ነው የመጣሁት። ያው በተጨማሪ አንዳንድ ሰዎች አሉ ሁሌ ድራይቭ ሳደርግ ትራፊክ ላይ በምቆምበት ጊዜ ዲ ስለማደርገው ኮንቨርተር፣ ያ ቅድም የነገርኳችሁ ፓርት ኮንቨርተር ወይም ደግሞ በጢኻ የምንለው ጠንጀራ መሐወል አዝም ተበላሸብን የሚሉ ሰዎች አሉ። ብዙም የሚያስማማ ቴክኒካል የሆነ ትንታኔ የለውም በዚህ አባባል። ጀረቦክስ የሚበላሸው ያነዳድ አለ፣ የሜንተናንስ ጉድለት አለ፣ የዌዘር አለ። ገብቷችኋል? ብዙ የካምፓኒ ዲፌክት ሊኖር ይችላል። ብዙ ችግሮች አሉ፣ ከራሳችን የሚመጣ ከነዳድ ሰርቪስ ባለመደረጉ ዘይት ባለመቀየሩ እንጂ በተወሰነ ጊዜ ዲ ያደረግን ትራፊክ ላይ ስንቆም ብቻ ዲ ስለምናደርግ ብቻ ጀረቦክሳችን ተበላሸ ሊያስብል አይችልም። ባጭሩ የዚህ መሴጅ ምንድን ነው? ትራፊክ ላይት ላይ በምንቆምበት ጊዜ ኤን ላይ ብናደርገው ይመረጣል። ለምን? ከአንድ እስከ ሶስት ደቂቃ ስለሆነ። ለብዙ ደቂቃ የምንቆም ከሆነ ግን ዲ ማድረጉ ራሱ አይመረጥም። ልክ እንደ ሶስት ደቂቃው ኤን ላይ ነው ማድረግ ያለብን። ተሳስተን ወይም ደግሞ ምንም ችግር የለውም ብለን ዲ ላይ ብናደርገው ችግር የለውም፣ አንድ ሁለት ሶስት ደቂቃ ችግር የለውም። ብዙ ደቂቃ በሚሆንበት ጊዜ ግን፣ ከአስር ደቂቃ በላይ በሚሆንበት ጊዜ ግን ዲ ላይ አድርገን መቆም የለብንን፣ ኒውትራል ማድረግ ነው ያለብን ነው። ማኑዌል ከሆነ ደግሞ እንደዚሁም ማርሽ አስገብተን ፍሪሲዮን ረግጠን ሳይሆን ፍሪሲዮን ማርሽን ዜሮ አድርገን በእጅ ፍሬን ወይም ደግሞ በፍሬን ነው መቆም ያለብን። ማርሽን እንደቆመ ለሁለት ለሶስት ደቂቃ መቆም ጥሩ እንዳልሆነ ይህንን ሼር ላደርጋችሁ ብዬ ነው። ያው እንደተለመደው እንግዲህ አብዱ ነኝ ከኦፍላ ፔጅ ከኦፍላ አውቶሞቲቭ ዩቱብ። እንግዲህ ያው የረሱን ምልክት የደወሉን ምልክት በመጫን እንደዚሁም ሰብስክራይብ በማድረግ ይህንን ቪዲዮ ለባለመኪኖች ለሁሉም ሰው ሼር በማድረግ ታደርሳላችሁ። ሼር አድርጉልኝ። እንደዚሁም ገብታችሁ ማየት ትችላላችሁ። የምትፈልጉት ነገር በአማርኛ ጽፋችሁ የምትፈልጉት ፓርት እኔ ዩቱብ ላይ ታገኛላችሁ። አዳዲስ ነገርም እንደዚሁም አወርድላችኋለሁኝ። ሰብስክራይብ ያላደረጋችሁ እህት ወንድሞች ሰብስክራይብ አድርጉ፣ ፔጅኑን ፎሎው አድርጉ። ኢንሻላህ ይመቻችኋል ብዬ አስባለሁኝ። ይህ ቪዲዮ በዚህ ዙሪያ ላይ ያልተብራራ ግልጽ ያልሆነ ነገር ካለ ጥያቄ ካላችሁ በኮመንት ማስቀመጥ ትችላላችሁ። አብዱ ነኝ። እንግዲህ ያው በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።